ሰላም ጤና ይስጥልን እንደምን ቆያችሁ ውድና የተከበራችሁ ኢትዮጵያውያንና ኤርትራውያን ባላችሁበት ፈጣሪ ሰላሙን ያብዛላችሁ ሰሞኑን እንደሚታወቀው የአዋሪያው ብርሃኑ ዳና ህልፈተሞት በተመለከተ የተለያዩ ፕሮግራሞችን አሰናድተን ወደናንተ ስናቀርብ ነበር አሁንም አዲስ ፕሮግራም ይዘን ወደናንተ መተናል እስከ ፍጻሜ አብራችሁ እንድትከታተሉ ባክብሮት እንጋብዛለን ሌላው ደግሞ ለውሳና ሊንክ አዲስ ከሆናችሁ ሰብስክራይብ በማድረግና የምንለቃቸው አዳዲስ ወቅታዊ ታማኝ መረጃዎች በፍጥነት ወደርሶ እንዲደርስ የደውል ምልክቷን መንካታችሁን እንዳትረሱ ሐሳብ አስተያየታችሁን በኮሜንት ተስፈሩ እስከመጨረሻው ከኛ ጋር ሁኑ በትላንትና ምሽት ማለትም ለተሮብ ያዋራው ብርሃኑ ዳና ስክሪን አቀባበል ጊዜ ቤተሰቦቹ ያሳዩት ተግባር ለወንጌል አርበኛ ለሆነና እድሜውን ሙሉ ከብዙ ነገር ተቆጥቦ ለወንጌል ለሰጠሰው የማይመጥን መሆኑን ብዙ ሰዎች እየተናገሩ ይገኛሉ ይህም ተግባራቸው ከብዙዎች ዘንድ ቁጣን አስነስቷል ይህንንም በተመለከተ ትውልደ ኢትዮጵያውያንና ትውልደ ኤርትራውያን ሐሳባቸውን በሶሻል ሚዲያ እያሳፈሩ ይገኛሉ የነሱን ሐሳብ ወደናንተ ከመስተላለፋችን በፊት ሁኔታው ምን እንደሆነ እናስተላልፋለን አሁንም አብራችሁን ቆዩ ስተቱ ይህ ነው እውነት እናንተም ሐሳብ አስተያየታችሁን በኮሜንት አስፍሩ ክርስቶስን አምኖ ለዳነ ሰው ተጨማሪም ደግሞ የመንግስቱ ወንጌል ማለትም ለማይሻረውና ለማይለወጠው ለሆነው ለክርስቶስ መንግስት አካል ጉዳተኛ መሆኑ ሳይበግረው ወንጌልን ለሰበከው አገልጋይ እንዲርር ብሎ ማልቀስ ተገቢ ነው ብሎ ያስባሉ ሐሳባችሁን በኮሜንት አስፍሩ በበኩሌ ተገቢ ነው ብዬ አላስብም እኛ እርር ብለን ማልቀስ ካለብን ማልቀስ ያለብንም በሺዎች በጦርነት ምክንያት ክርስቶስን ሳያቁ ለሚሞቱ ሰዎችና በሰባቱም ሀጉራት ላይ ክርስቶስማ እንደሆነ ሳያቁ እንዲሁ በደፈና ለሚኖሩ ሰዎችና የባዕድ አምልኮ ማለትም ጣዖታትን አምልኮ ለሚሞቱ ሰዎች ነው ማልቀስ ያለብን ምክንያቱም እነሱ ክርስቶስን አላወቁምና ከሞቱ በኋላ ወደ ሲኦል አለም ወደ ገሃነም ነው የሚሄዱት ክርስቶስን አምኖ የሞተ ሰው የዘላለም ህይወት ያገኛል እንጂ አይሞትም ነብይ ብርሃኑ ዳና አንቀላፈ እንጂ አልሞተም ለሱ ወደሚሻለው ክርስቶስ ወዳዘጋጀለት ስፍራ ሄዷል ልክ ነው ስጋ ከስጋ ሲለይ መቋቋም በጣም ሊከብደን ይችላል ይሁንና የሞተ ሰው አማኝ ከሆነ ያ ሰው መጻፍ እንደሚለው አንቀላፈ እንጂ አልሞተም የሆሳና ሊንክ ቤተሰቦቻችን አብሮነታችሁን ከኛ ጋር ስላረጋችሁ ከልብ እናመሰግናለን ትውልደ ኢትዮጵያዊትና ትውልደ ኤርትራዊ የሰጡትን ሐሳብ ወደናንተ የምናስተላልፍ ነው የሚሆነው አብራችሁን ቆዩ በቅድሚያም ትውልደ ኢትዮጵያዊቷ ሳራ ያነው በማብራዊ ድረገጽ ያሰፈረችውን ሐሳብ ወደናንተ የምናስተላልፍ ነው የሚሆነው ሐዘኑ የሁላችንም ነው ያንድ አባት ልጅ ስለሆነን ግን ሐዘኑን በልክ ማድረግ አለብን ለማልቀስ ቢሆን መንፈስ ቅዱስ ማዳመጥና መስማት ያስፈልጋል እንደ ሌሎቹ አምረረን ስናለክስ ምናልባት እግዚአብሔርን ለምን ንብረትን ወሰድክ አይነት ሐዘን አዝነን ከእግዚአብሔር ጋር እንዳንጣላ ማወቅ አለብን ደግሞ አምረረን ስናዝን ጣላት ደስ ይለዋል ምክንያቱም በተዛዋሪ በእግዚአብሔር ላይ ለምን አይነት ምሬት እንደሆነ ሰይጣን ይገባዋል ጌታ እግዚአብሔርም ደግሞ ያዝናል ሳራ አያ ነው አሁን ደግሞ ትውልደ ኤርትራዊ በማብራዊ ድረገጽ ያሰፈረውን ሐሳብ ወደናንተ የምናስተላልፍ ነው የሚሆነው ውድ ነብይ ብርሃኑ የምትወደውና የምታገለግለውን ጌታ ኢየሱስን በማግኘት እንኳን ደስ ያለ ቤተሰብ እናት አባት እህቶችና ወንድሞች አትዘኑ የጻድቅ ሞት የእግዚአብሔር ጥሪ ብቻ በመሆኑ ሐዘናችሁ እንደ ዓለማውያን እንዳይሆን ተጠንቀቁ
የነቢዩን አስክሬን ከሩቅ አጅባችሁ ያመጣችሁ ጌታ ጸጋውን ያብዛላችሁ። ከሐዋርያው ዘላለም ጀምሮ ሐዘንተኞችን ያጽናናችሁ፣ ቃል ያካፍላችሁ፣ በጸሎት የመራችሁ፣ ክርስቲያናዊ ሐዘን እንዲመስል የመከራችሁ ወንድሞቼ ሁላችሁም ጌታ ይባርካችሁ። ለነቢዩ ክብር ብላችሁ በዚህ የተገኛችሁ የሐዘኑ ተካፋዮች ሁላችሁም ከትልቅ እስከ ሽማግሌ ወንድም ሴትም ሁላችሁንም ጌታ ይባርካችሁ። መመንደ ብርሃን ገዳይ የነቢዩ ብርሃኑ ጸሎት ተጠቃሚ ከሆኑት አንዱ ኤርትራዊ ከካናዳ። እዚህ አዲስ አበባ ያለን እንደዚህ አልነበረም መሆን የነበረበት። የቤተሰቡን ነገር ማክበር ስላለብን ነው እንጂ ብሬ እንደዚህ አልነበረም። እሸኝቼ ነበረበት እንደ ጀግና አቀባበል እዚህ መተን ሁላችንም እዚህ የበለጠ ነበር የታሰበው። ግን የቤተሰቡን ነገር ማክበር ስላለብን ቤተሰብ አሁን ሩቅ መንገድ ነው የምትሄዱ። ስለዚህ ያንን ለማድረግ ነው ይህንን የእግዚአብሔር ሰዎችን እና ሐዋርያው ነቢይ ምስልን ሁሉም መጥተው እዚህ ከእናንተ ጋር ይህንን ሐዘን እየተካፈለ ያሉት ነቢይ ተስፋዬ አዲሶ ከብዙ አብሮት በማለት ነው። ብዙ ልባል ያለበት ነገር ተብሏል። ሁላችንም በተወለድኩበት አካባቢ ከማለቴን በፊት ከልጅነት ገና የአራተኛ ክፍል ተማሪ ሆኜ ደብተር እንዲያርጌ ኤራ የሚባልበት ቦታ ላይ ምናልባት ለማታውቁ ብርሃኑ የተወለደበት አካባቢ ነው። ከትምህርት ቤት ቀጥታ የእግዚአብሔርን ቃል በሱ ሆነን እየሰማን ያደግን እኔም ሆንኩ የተለያዩ ብዙ በመቶዎች የሚቆጠሩ የእግዚአብሔር ሰዎች እዚህ ጋር አሉ። በአገልግሎትም ቢሆን ታላቃችን ነው። ለምድሪቱም ቢሆን ማለት ነው በሚሊዮኖች የእግዚአብሔርን ቃል አካፍሏል። ምንም እንኳን ብርሃኑን በማጣት ውስጣችን ቢያዝንም ግን ወደሚወደውና ልጅነቱን ወጣትነቱን ወደ ገበረለት ወደ አምላኩ ወደ ይቅፉ ተሰብስቧል። ክብሩን እግዚአብሔር ይውሰድ። ከዚህ በመቀጠል በእውነት እንደ ሰው ይሁድ ቀን ናዝሬት ፕሮግራም ነበረኝና ወደ ናዝሬት ከመሄዴ በፊት እንዲህ ነው ብለው ቅዳሜ ማታ ነበር መንገድ የጀመሩት ወደ እኔ እየደወሉ ይህንን ግን ማመን አቃተኝ። ነገር ግን ይሁድ ቀን በብዙ ዙሪያ ጥምጥም በመሄድ በሰማው ሰዓት የምናገረው ጠፋብኝ። ናዝሬት መድረክ ላይ ንስሐ ገባው ለራሴ። ምክንያቱም ጌታ ወድሃለሁ ብዬ ስቅስቅ ብዬ ማድረግ ሰው አልወደውም ማለት ነው። ምክንያቱም እኔ ራሴን ገና አልካድኩም ማለት ነው። ምክንያቱም ወንድሞቼ ይሄን በጣም ቅድም ልቧ ተሰብሮ ስታለቅስ እንዲሁም ደግሞ ብዙ ህፃናት ልጆች እውነት አላችሁ ለምን አለቀሳችሁ አይባል ከእናንተ የተወሰደው ስጋ ነው። እኔ የእግዚአብሔርን ቃል ሁለቱም ታላቅ የተከበረ የእግዚአብሔር ሰው ሐዋርያው ዘላለም አካፍሏል። እንዲሁም ደግሞ የተከበረ እግዚአብሔር ሰው ነቢይ መስፍን በእግዚአብሔር ቃልና እንዲሁም ደግሞ በጸሎት አገልግሏል። ቄስም በዛው አገልግለዋል። ስለዚህ እኔ በእኔ በኩል እያልኩ ያለሁት ሁላችሁም ከዚህ በመቀጠል በተለይ በአዲስ አበባ ባለችውን ቤተክርስቲያን፣ በክፍለ አገር ባሉት ቤተክርስቲያን ሆሳና እንደሆን በሌሎች ቦታዎች ባሉ በሱ ራይ ዙሪያ ላይ ያላችሁ የእግዚአብሔር ሰዎች፣ አገልጋዮች የእግዚአብሔር ሰው ብርሃኑ ክርስቶስን የእግዚአብሔር ልጅ እያገለገለ ወደ አባቱ እቅፍ ተሰብስቧል። ብርሃኑ በእናንተ ላይ የዘራውን የእግዚአብሔርን ቃል ዘር ሁላችሁም ማስቀጠል እንድትችሉ በእግዚአብሔር ፍቅር እንደ ታናሽም እንደ ታላቅ ወንድማችሁም ላሳስባችሁ ወዳለሁ። እግዚአብሔር አምላክ ክብሩን ይውሰድ። ከዚህ በመቀጠል አያይዤ ለመናገር የሚፈልገው ነገር ከአዲስ አበባ የመጣችሁም ከተለያየ ቦታ መኝታችሁን ትታችሁ እንዲሁም ደግሞ የተለያየ ፕሮግራም ሰርዛችሁ የመጣችሁ ትላልቅ ሰዎች ከዚህ ክፍለ ሀገር የመጡ አገልጋዮችም ቤተሰብም ቤተዘመድም ስመለስ እናንተ ደግሞ እዚህ ትቀራላችሁ። በቤተዘመድም ቤተሰብም ስም ሁኜ እናንተን ደግሞ ላመሰግናችሁም ልባርካችሁም ወዳለሁ። እግዚአብሔር አምላክ ይባርካችሁ። ምክንያቱም ለጌታ ያላችሁን ፍቅር አሳይታችኋል።
ለወንድማችሁም ያላችሁን ፍቅር አሳይታችኋል በእናንተ ኮርተንባችኋል እግዚአብሔር ዘመናችሁን ይባርክ ለማለት ይወዳለሁ ከዚህ በመቀጠል ሹፌሮች ይህንን የወንድማችንን አስክሬን ለመቀበል ቤተሰብን አጅባችሁ የመጣችሁ በስነ ስርዓት እንደው ቀስ በማለት በዝግታ እንድትነዱ መኪና ውስጥ ደግሞ በዝግታ እንድታለቅሱ በእውነት ብትችሉ ስጋችሁን ቻል አርጉ እውነት ቤተሰብ እህቶቹ እንዱም ወንድሙም ቻል በሉ ብሬ ወደሚወደው ወደ አባቱ ተሰብስቧል ልንመለሰው አንችልም የብራኑን ለቅሶ እንደ ሰርክ እግዚአብሔር ከፈቀደ አብረን ነው የምንለው እንደ ሰርክ በደንብ እየዘመርን በደንብ እየተሰበከ ብራኑን ስጋውን ስክን ቀብር ድረስ ምንም እንኳን ልባችሁ ቢሰበር ተርሳችሁ ንከሱ ጌታን አመስግኑ በጣም አከብራችኋለሁ በዚህ ጌታ ስለሰማችሁ እግዚአብሔር ዘመናችሁን ይባርክ ምናልባት ተላላቆችም ተናናሾችም ብራኑን በተመለከተ ለመናገር የምትፈልጉት ነገር ሲኖር ማንንም መድረክ የተዘጋጀ ነገር ስለሌለ አጠርባ ለመልኩ መናገር ትችላላችሁ ዘመናችሁ ይባርክ ለማለት ይወዳል ክብር ለእግዚአብሔር ይሁን አሜን ብርሃኑ ነብይ ብርሃኑ እንዴት አርገን ብርሃኑ የሚለውን እንትን ስም መጥራት ስላለበት ነው ነብያችን ትልቅ ሐዋርያችን ነው እንዴ እኔ በጣም ልጆኜ አገልግሎት ባገልግል ከጀመሩ ከሱ ጋር ተነካክቼ አቃለሁ በኢትዮጵያ ምድር ላይ ነቢያት በቁጥር ማለት ነው በጣት በሚቆጠሩበት ዘመን እንዶ አገልጋይ ከደቡብ አካባቢ ራሱ እንደሱ ተነስቶ የሚያገለግል በሌለበት ጊዜ ማለት ነው ነቢይ ብርሃኑ በገጠር ማለት ነው ያሉትን የጠንቋዮችን ምሽቅ አፍርሶ ያገለገለ አገልጋይ እሺ ክብር ለእግዚአብሔር ይሁን አሜን ሁላችሁን እጃችሁን አንሱ ወደ ላይ እንዲበሉ ቃል እንገባለን የምንገባው ቃል ወንጌል ይቀጥላል በሉ እስኪ ወንጌል ይቀጥላል እኔም ወንጌልን እቀጥላለሁ ብሏል ወንጌልን እሰብካለሁ ብሏል ወንጌል አያልፍም ብሏል በዚህ ምድር ለሁሉም ገደብ አለው ብሏል ለወንጌል ግን ገደብ የለውም ብሏል ሁላችሁም ኢየሱስ ያድናል በሉ ድገሙ ኢየሱስ ያድናል በሏ እንዲህ በሉ እስኪ ወንጌልን አስቀጥላለሁ በሏ አላማዬ ለዚህ ነው በሏ በጣም የሚገርመው ነገር ልንገራችሁ ነቢይ ብርሃኑ ማንም የማይደፍረውን የጨለማን ገጠር ይወላችሁ ማንም የማይደፍረውን ክሩሴዶችን ማለት ነው ገብቶ እዚህ መካከል በነቢይ ብርሃኑ እጅ ያላደገ አገልጋይ የለም ብል አያስዋሽም መንገድ የመረሰው ነው ወገኖች ሆይ እኔ ነግራችኋለሁ እዚህ ምድር ያላችሁ በኢትዮጵያ ምድር አገልጋዮችን የሚያቃልል መንፈስ ይወጋ አሜን ሁሉ አሜን በሏ አሜን ወንጌልንና አገልጋይን የሚያቃልል መንፈስ ይውደቅ አሜን ሁሉ ይውደቅ በሏ ይውደቅ አገልጋይ እንቁ ነው ብርሃን ነው በአገልጋይ ውስጥ ሕያው የእግዚአብሔር ቃል አለ እዚህ መካከል ያላችሁ እህቶች አባቶች እናቶች ወጣቶች ነገ ከሚመጣው ጊዜ በምን ሰዓት ይሁን እንዴት እንደምናልፍ ስለማናውቅ ለእግዚአብሔር ክብርና ለወንጌል እውነት ኖረን እንድናልፍ እግዚአብሔር ጸጋውን ያብዛልን ጌታ ከእናንተ ጋር ይሁን ወንጌልን ማስቀጠል ይሁንልን በጣም የምንወደው በተለይ በደቡብ አፍሪካ ሆናችሁ እንደገና እዚህም ስፍራ ሆናችሁ ዋጋ ከፍላችሁ ከቅርብ ከሩቅ የመጣችሁ ከትላንት ጀምሮ እኛ እዚሁ ዙሪያ ነበርን እዚሁ ነበርን ከጠዋት ትላንትና ሁለት ሰዓት ይገባል ተብሎ ሲጠበቅ እዚሁ ነው የቆየ ነው ዋጋ ከፍልናል የማንረሰው ነቢይ ብርሃኑ የኢትዮጵያ ህዝብ ባለውለታ አገልጋይ ነው ተራ አገልጋይ አይደለም አጠንክሩ ኢየሱስ ያድናል አንዶሩኩ መገናባ አየ አያባ መገናባ ስሙ ወገኖች ትልቅ ስራ እኛ እጅ ላይ ወድቋል የቤት ስራው እኛ እጅ ላይ ነው የወደቀው እኛ ሳናን ከለፈ እግዚአብሔርን ስራ ሳናን መቻምች የምንሰራበት ዘመን ይሆንልን አሜን እግዚአብሔር ከናንተ ጋር ይሁን አሜን መጽና እጅግ የጸናችሁ ቤተሰቦች አሁን እዚህ የነቢይ ብርሃኑ ቤተሰብ እግዚአብሔር መገናባ
ከማተኝ ነጭ ማቃንኪን ማገር ዱቦ አሱነ አሜን። ከኔ ዱቦ ሐራ አሜን። ይሄ ማለት እግዚአብሔር ሰራችሁን ያብዛ ማለት ነው። አሜን። ቤተሰቦቻቸው ነው እንት ይያልፋለው። በብርሃኑ ላይ ይሰራ የነበረው እግዚአብሔር መንፈስ የወንጌል መንፈስ መከታተል አለበት። እግዚአብሔር ደግሞ እንዱ አይታም ከተወለደው ከልጅ ልጆቻችሁ ዘን ከብርሃኑ በሚበልጥ ቅባት የምነሱትን አገልጋዮች ያሰልፋል። አሜን። ሰው ይነሳል በለዋ። አሜን። ሰው ያድጋል በለዋ። አሜን። እግዚአብሔር ሰው ይሰጠናል። አሜን። እስኪ አሜን በለዋ። አሜን። የተከነንተ ጋር ይሁን። እኔ በኩል ላይ ያለው ይሄ ነው። ጨርሻለሁ። እግዚአብሔር ተባረከ ይሁን። አዋሪው ዶክተር ፍቃዱ አለ ስለዚህ ባት እግዚአብሔር ይባርክ። እንግዲህ አብድናጎ አለ ከሹና ሲያብድ ነው። በጣም ብዙ አመት ከሱ ጋር ያገለገለ አብዲና በጣም የተወደደ እግዚአብሔር ሰው ነው። ሁላችንም እንናገር ብዙ ልንል እንችላለን፣ ግን እግዚአብሔር ሰው ነው ጋር እንግዲህ ይሄንን አዘን አድዚህ ብቻ አይደለም ሁላ ሀገር መምጣት ያልቻሉ ብዙ ሰዎች አሉ። በጣም የተወደዱ ሰዎች አሉ እዚህ በመካከላችንና ዶክተር የሚናገረውን አወራው ነገርና እግዚአብሔር ይባረክ። እንግዲህ እዚህ የተገኘ ነው ሀዘናችንን ለመግለጥ አብሮነታችንን ለማሳየት ነው። ከኛ አንድ አካል ትልቅ አካል ነው የተወሰደው። ቅድም ግን ወንድሜ እንደተናገረው በወንጌል ተጋድሎ ውስጥ ትልቅ ስፍራ የነበረው ታላቅ እግዚአብሔር ሰው ነው። ይሄን አንክድም። እንደዚህ በሆነ አሸኛኘት መሄድ ባይገባው፣ እኛ ግን በተሰጠን በዚህ ድል ለሱ ያለንን ፍቅር ለሱ ያለንን አክብሮት ለአገልግሎት ያለንን ትልቅ ስፍራ መናገር እንፈልጋለን። በመድራችን ላይ ትልቅ ተጽኖ ያመጣ አጽኖ ሰጥቼ መናገረው የእግዚአብሔር ሕያውነትን የገለጠ ክርስትናችን ሃይማኖት ብቻ እንዳልሆነ እግዚአብሔር በእኛ ዘመን ያሆኖ እንደሚሰራ እግዚአብሔር በእኛ ዘመን እንደሚናገር ያሳየ ታላቅ ነብይ ነው። ባህል ሆኖብን እንጂ በዝማሬ ነው መሸኘት ያለበት። ይሄ ትልቅ ክብር ነው። ከኛ በመሄዱ እናለቅሳለን። የሰራው ታላቅ ስራ ግን የሚቀጥል ስለሆነ በነበረበት ዘመን የማያሳፍር የእግዚአብሔር ታላቅ አገልጋይ ስለሆነ ግን በዝማሬ ነው የምንሸኘው። ታላቅ ነገር በእሱ እግዚአብሔር አድርጓል። ቤተሰቦችም ማስታወስ ያለብን በእሱ የተሰራውን ስራ ነው። እግዚአብሔር በእሱ ያደረገውን ታላቅ ተጋድሎ እግዚአብሔር በእሱ የገለጠውን ታላቅ ስራ እግዚአብሔር በእሱ የሰራውን የመንግስቱን መገለጥ ነው ማሰብ ያለብን። አዝነናል። ከሀዘናችን በላይ ግን የሄደበትን እናውቃለን፣ የሰራውንም እናውቃለን። እዚህ የተቀመጠ እዚህ የተገኘ ሰው በሙሉ በእሱ አገልግሎት በአንድም ይሁን በሌላ የተነካን በአንድም ይሁን በሌላ ተዳስናል፣ ተነክተናል። እሱን ካወቅንበት ጊዜና ሰዓት ጀምሮ እንደነሱ ከልጅነት ጀምሮ ባይሆንም እሱን ካወቅኩበት ጊዜ ጀምሮ እኔ በእሱ ህይወት ላይ ያየሁት ትልቅ የእግዚአብሔር ክብር መገለጥ ነው። እኔ እሱን ሳስብ በመሄዱ ባዝንም፣ በመካከላችን ግን በነበረበት ዘመን ያደረገውን ነገር እያሰብኩ እደሰታለሁ። በእውነት እግዚአብሔር በትውልዳችን መካከል ያስነሳው ነብይ ስለሆነ ይህን ነው ማሰብ ያለብን። በእንደዚህ ጊዜ ላይ መታሰብ ያለበት ጥሎልን የሄደውን ትልቅ የመንግስቱን መታሰቢያ ቅድም ነቢይ መስፍን እንደተናገረው ሐዋርያውም ዘላለም ሲል እንደነበረው የመንግስቱን አደራ የማስቀጠል ሸክም ነው መታሰብ ያለበት። ተጀምሯል ግን ይቀጥላል። ሐዋርያ ጳውሎስ የለም እኛ ግን አለን። ልክ እንደዛው ሁላችንም ዘላለማዊ ነዋሪ አይደለም እዚህ ምድር ላይ መሄዳችን አይቀርም። ቀድሞን ሄዷል። በእሱ የተጀመረውን ታላቅ ስራ ግን ለማስቀጠል በሆነ ውሳኔ በእንደዚህ አይነት ጭካኔ ነው ዛሬ መነሳት ያለበት። ስለሱ እግዚአብሔር እናመሰግናለን። ለመላው ቤተሰቡ፣ ለአገልግሎት አጋሮቹ፣ ለዘመድ ወዳጆች በሙሉ እግዚአብሔር አምላክ መጽናናቱን እንዲሰጥ እኔም ቤተ ክርስቲያኔም እንደዚሁም ትውልዴን ወክዬ እናገራለሁ። እግዚአብሔር ያክብርልኝ። ክብር ለኢየሱስ ሲሆን ኢየሱስ ጌታ ነው። አሜን። እዚህ የመጣችሁ ሳውዝ አፍሪካ መሆናችሁ ነቢይ ብሎን አስከሬን የሸኛችሁ ሰዎች እግዚአብሔር ይባርካችሁ። ጌታ ኢየሱስ ይባርካችሁ። እኔ ከነቢይ ብሬ ጋር ከልጅነትም አብሬ ብዙ አገልግያለሁ። እንደዚህ መኪና ባልነበረ ጊዜ በፈረስ ጋሪ በኩርኩር ገጠር ከተማ ብዙ ዞረናል።
እኔ ከሱ የተማርኩት ነገር ደከመኛ አይደለም። ብዙ ሩቅ አገር በመኪና በጋሪ ሄደን እኛ እንደክማለን፣ እሱ ግን አይደክም። ስለዚህ ምንድነው መላቹ? እሱ ጀምሮ ሳይጨርስ ሄደውን ወንጌል እኛ እንድንቀጥል እግዚአብሔር ይርዳል። አሜን። እግዚአብሔር ይርዳል። አሜን። እስቲ እግዚአብሔር ይርዳል በሉ ጃቾች። አሜን። ከፍ አድርጉና ጌታ ሆይ ይርዳል በሉ እስቲ። ጌታ ሆይ ይርዳል። እግዚአብሔር ይባርካችሁ። እዚህም እዛም ያላችሁ ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ ይላለሁ። እግዚአብሔር ይባርካችሁ። እንግዲህ ምናልባት ሌላ ሰዎች ካላችሁ ይሄን ነገር በቀጥታ ሙኒታ በተመለከተ ከቤተሰብ እንዴት አባቸው ነገር ካለ ጉዞን በተመለከተ ምክንያቱም እሺ አለማየሁ ጌታ ይባርክ። ሁላችሁንም እግዚአብሔር ይባርካችሁ። እዚህም አዲስ አበባም ያላችሁ ከዛ ከክፍለ ሀገር የመጣችሁት ሁላችሁንም እግዚአብሔር ይባርካችሁ። ስለ ወንድማችን ያው አብራችሁ የሰራችሁት አብራችሁ ያገለገላችሁ ሰዎች አወርታችኋል። ሁኔታዎች ሳይገድቡት እግዚአብሔርን ወንጌል ለምድር ያዳረሰ ጀግና ነው ብርሃኑ። እንዲህ አሁን እንደምንናገር አይደለም ቃላት ያንሰናል። ሁኔታዎች ሳይገድቡት ማንም ሰው እንደሱ እንዲህ ይሆናል ብዬ እኔ አላስብም። ሁኔታዎች ሳይገድቡት የትም ገብቶ ገጠር የለም ከተማ የለም አሁን ዘመናዊ በሆነበት ጊዜ ሳይሆን ከዛም በላይ ያገለገለ ጀግና ነው። የወንጌል ጀግና ነው። የወንጌል አርበኛ ነው። ስለዚህ አልሞተም። እኛ እዚህ ያለን ሰዎች ነን እንጂ ወደ እሱ መስማር መሄድ ያለብን። አልሞተም። የሰራው ስራ ዘላለማዊ ስለሆነ አልሞተም። እግዚአብሔር ይባርካችሁ። በጣም ነው እኔ ደስ ያለኝ እዚህ እንደዛ ሲሆን ደስ ብሎኛል። ያው ድንገት ስለሆነ ነው ሁኔታው እንደዚህ ሳይሆን አጠማገሉ ምኑም የጀግና ሆኖ እዚህም እሱ የለፈበት ወንጌልን የሰበከበት የወንጌልን አዝማራ ዘራ ገበሬ ስለሆነ እዚሁ ትልቅ ነገር ተደርጎ አንድ ቀን እዚህ ብሎ ወደዛ መሄድ ነበር የታሰበው። ሁኔታው ስላልፈበት ያው እንደዚህ አጭር የሆነው ስነስርዓት የለቅሶ ስነስርዓት ነገ ነው ነገ ነው የሚፈጸመው። በብርፍ ስነስርዓት እዛም ፕሮግራም ትልቅ ፕሮግራም አለ። ወንጌልን የሰበከበት ነው የተወለደበት ነው የኖረበት ነው። እዛም ደግሞ እናቱ ጋር ሳይደርስ አይቆይም ቶሎ ቶሎ ሄዳል። እዛ ጋር ነው ቀብሩ የሚፈጸመው። አሁን ምንድን ነው ስንሄድ ተረጋግተን ነው መሄድ ያለብን። አሁን ከሰላሳ ደቂቃ በኋላ አስክሬኑ ይመጣል። ሲመጣ ቀስ ብለን ነው ምክንያቱም ገና ስለሆነ ቀስ እያልን እንሄዳለን። መንገድ ላይ ጥንቃቄ ማድረግ ያስፈልጋል። መቼም ሰይጣን ኢየሱስ ክርስቶስ በመስቀሉ የመታው የተሸነፈ ነው። ነገር ግን ተሸንፌያለሁ አይልም። 24 ሰዓት ዙሪያችሁን ይዞራል ይላል የእግዚአብሔር ቃል። ስለዚህ አሁንም ቢሆን ጥንቃቄ ማድረግ ያስፈልጋል። መጨረሻ ላይ ሌላ ችግር እንዳይፈጥር ሰይጣን ሌላ ችግር እንዳይፈጥር አይፈጥርም በእርግጠኝነት። በራችሁ ዘግታችሁ ጸልዩ ስለምን የእግዚአብሔር ቃል ጥንቃቄ ከኛ ስለሚያስፈልግ ተጠንቅቀን መሄድ ያስፈልጋል የሚለውን ነገር ለመጀመር ነው። በጣም ደስ ብሎናል። በቤተሰብ ስም በጣም አመሰግናለሁ። እግዚአብሔር ይባርካችሁ። እዚህ ያለው ቸርችንም ሐዋርያቶች፣ ነቢያት እዚህ ያላችሁ እግዚአብሔር እናንተን ይባርካችሁ። ወንጌል እንዲቀጥል በደንብ መስራት ያስፈልጋል። የጀመረውን እርሾ እሱ ያስቀመጠውን እርሾ እናንተ መስቀጠል አለባችሁ። እናንተ መስቀጠል አለባችሁ። እኔ እዚህ ነው የምኖረው። እኔም ከእናንተ ጋር አብረህ እሱ የሚያስቀጥለውን እናስቀጥላለን አብረን። እግዚአብሔር ይባርካችሁ። ትግስት ያስፈልጋል። መታገስ ያስፈልጋል። እንደ ሌላ ሰው ማልቀስም ቁጭት አያስፈልግም። ምንም የሚያስቆጭ ነገር የለውም። ብራ ነው የሚያስቆጭ ነገር የለው። ወንጌልን ነው የሰራው። ትንሽ መንግስት መስሪያ ቤትም ሌላም የሰራ ሰው እኮ እንዴት ሰርቼ ያለው ይላል። እሱ ግን ዘላለማዊውን ነገር ነው የሰራው። የወንጌል ስራ ስለሰራ የሚያሳፍር ነገር የለም። በወንጌል አናፍርም። እግዚአብሔር ይባርካችሁ። ተረጋግተን እንግዲህ ጠብቀን በክብር አስከሬኑን እንሸኛለን። እባካችሁ ስትሄዱ በጣም በጥንቃቄ እንድታደርጉ በጌታ ፍቅር እንጠይቃለን። ያንን ነገር እንግዲህ አደራ በማለት እዛ ያለውንም ሴሬሞኒ በተቻለ አቅም በማያረው ሁኔታ አድርጉ። ጌታ ይባርካችሁ። እዚህ ሆናችሁ ጠብቁ። ወደዛ ትል እዚህ
ነው። ገቢ ዲስኮ ዲሽካ